አስደሳች ዜና የ2023 የኢትዮጵያ ቀን በመነሶታ ጁላይ 29 2023 በኢትዮጵያ ኮሚኒቲ አዘጋጅነት በደመቀ ሁኔታ ይከበራል። I, Tim Walz, Governor of Minnesota, do hereby proclaim July 27, 2019 as Ethiopian Day across ከዋሽንግተን ዲሲ የመጣ ሙሉ ባንድ እዚሁ የኛ ኮሚኒቲ አባል ከሆኑ ታዋቂ አርቲስቶች ጋር በመሆን የደመቀ የሙዚቃ ዝግጅት የሚያቀርቡ ሲሆን የልጆች የእግር ኳስ ጨዋታ፣ ቢንጎና ሌሎች አዝናኝ ጨዋታዎች ይኖራሉ። እንዲሁም የምግብና የተለያዩ ቁሳቁስ መደብሮች ይሳተፋሉ። ከከተማው ግርግር ትንሽ ወጣ ብለው በሌክቪል ሳውዝ ሃይ ስኩል ከቤተሰብና ወዳጆቻቸው ጋር ይህንን አገራዊ በዓል እንዲያከብሩ የኢትዮጵያ ኮሚኒቲ በሚነሶታ በታላቅ አክብሮት ጋብዞታል። ቀን ጁላይ 29 2023 ቦታ በሌክቪል ሳውዝ ሃይ ስኩል አድራሻ 21135 ጃካርድ አቨኒው ሌክቪል ሚነሶታ 55044 ሰዓት ከ1 PM እስከ 9 PM